ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤልሳቤጥ ካሳነኝ ቀዳሚ ወዳደረግነው ዜና እናልፋለን። ዘንድሮ ለ14ኛ ጊዜ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በህገ መንግስቱ የተሰጠው ዲሞክራሲያዊና ሰብአዊ መብቶች በማክበር እንዲሁም የጋራ ኢኮኖሚ ምስረታ በማጠናከር ሊከበር እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ገለጹ። በ14ኛውን የብሔር ብሔረሰቦች ቀን ምክንያት በማድረግ በአዲስ አበባ ዛሬ በተካሄደው የሲምፖዚየም ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በከፈሉት መስዋዕትነት የኢፌዴሪ ህገ መንግስት የጸደቀበት ቀን ህዳር 29ን አስመልክተው ንግግር አድርገዋል። ሄለን ወልድ ዮሐንስ ተከታዩን ጥንቃር አዘጋጅታለች። ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል በኦሮሚያ ክልል አስተናጋጅነት በአዲስ አበባ የሚከበረው 14ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ዛሬ በሲምፖዚየም ተጀምሯል። በሲምፖዚየሙ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና የክልል ርዕሳነ መስተዳድሮችና ከፍተኛ የፌዴራል መንግስት የስራ ኃላፊዎችም ተገኝቷል። ህገ መንግስቱ የጸደቀበትና ለ14ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል እንኳን አደረሰን ሲሉ የመክፈቻ ንግግራቸውን የጀመሩት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ሰብአዊና ዲሞክራሲያዊ መብት መከበር ህገ መንግስታዊ ዋስትና የተረጋገጠበት ቀን የሚዘከርበት መሆኑንም አንስቷል። ህገ መንግስታችን ለጸደቀበት 25ኛው ዓመት የብር ኢዮቤልዩ መታሰቢያ እና ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል ለ14ኛ ጊዜ የምናከብረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ቀን እንኳን በሰላም አደረሳችሁ አደረሰን እላለሁ። በዓሉ ለዘመናት ሳይተዋወቁ የኖሩ ብሔር ብሔረሰቦች እንዲተዋወቁና ሁለገብ ትስስራቸው እንዲጠናከር መልካም እድል ፈጥሯልም ብሏል። በቀጣይም ፋይዳና ጥቅሙን በመጠበቅ የሚነሱ ክፍተቶችን በመፍታት በዓሉ በየዓመቱ ተጠናክሮ መቀጠል እንዳለበት በበዓሉ ባለቤቶች ላይ በተደረገ የዳሰሳ ጥናት መረጋገጡንም ገልጿል። ወይዘሮ ኬሪያ በህዝቦች መካከል ዴሞክራሲያዊ አንድነትን በማረጋገጥ እንዴት ሰላምና መረጋጋት ማምጣት ይቻላል የሚለውንም ሲምፖዚየሙ በውይይት እንዲያዳብረውም ጠይቀዋል። ዋናው የብሔር ብሔረሰቦች ህዝቦችና ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ መሰረት የጣለበት መላ የሀገራችን ህዝቦች በእኩልነትና በመፈቃቀድ ላይ ለአንድ የጋራ ፖለቲካዊና ኢኮኖሚያዊ ማህበረሰብ ምስረታ ቃል የገቡበት ማንነታቸውን ተከብሮ የራሳቸው እድል በራሳቸውን እንዲወስኑ የሚያስችል መብት የተጎናጸፍንበት የህዝቦች ዲሞክራሲያዊ አንድነት ከማጠናከር አንጻር ጽኑ መሰረት የጣለ በዓል ነው። በቀጣይም ፋይዳውና ጥቅሙን ጠብቀን የሚነሱ ችግሮች እየፈታን በዓሉ በየዓመቱ ተጠናክሮ መቀጠል እንዳለበት በበዓሉ ባለቤቶች ባደረግነው የዳሰሳ ጥናት አረጋግጠውልናል። በዚህ ሲምፖዚየም ቆይታችንም በሀገራችን ጉዳይ በተለይም በህዝቦች መካከል ዲሞክራሲያዊ አንድነታቸውን አጠናክረን እንዴት ሰላምና መረጋጋት ማምጣት እንችላለን የሚለውን በውይይት እንዲዳብር ይጠበቃል። በተጨማሪም በዓሉ የአብሮነታችን በዓልን ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ያህል ልዩ፣ ክቡር፣ ውድ፣ አስደናቂና ህብረ ብሔራዊ ባህሎችና ማንነቶች እንዳሉን የምናሳይበት በዓል ነው ብሏል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተዛመዱ የተጋመዱና የተወራረሱ መሆናቸውንም የምናይበት በዓል ነው ብለዋል ዶክተር አብይ አህመድ። የኢትዮጵያ ብሔር ብሔረሰቦች ለእኩልነት፣ ለነጻነትና ለፍትሐዊነት ታግለዋል በማለት ራስን በራስ የማስተዳደር ባህልና ቋንቋን የማበልጸግ መብት ለማግኘት መስዋዕትነት መክፈላቸውም ነው የገለጹት። ይህ የዘመናት ትግላቸው በህገ መንግስቱ እውቅና አግኝቶ ራስን በራስ የማስተዳደር መብታቸው ተረጋግጧልም ብሏል ዶክተር አብይ። አንድነታችን ልዩነታችን ሳይጠቀልለው፣ ልዩነታችንም አንድነታችን ሳይሸረሽረው አብረን እንድንኖር ዳግም ቃል የምንገባበት በዓልም ነው ብሏል። የዛሬው 14ኛው የብሔር ብሔረሰቦች እና ህዝቦች በዓል የምናከብር ብቻ ሳይሆን በሚቀጥሉት 10 ዓመታት ወደ ብልጽግና ጎዳና የገባች አሁን ያለችበትን ሮሮና ችግር የማትናገር ኢትዮጵያን ለመፍጠር ቃል የምንገባበትም ጭምር ይሆናል። ዶክተር አብይ ወደ ስልጣን ከመጡ ወዲህ ባሳለፍነው ዓመት በአዲስ አበባ መስተዳድር ተዘጋጅቶ በነበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን አለመገኘታቸው ይታወሳል።
በዛሬው ሲምፖዚየም ሁሉም ብሔር ብሔረሰብ ተገኝቶ ራሱን የሚያሳይበትና ስለ ጋራ ቤታችን እንደ ቤተሰብ የምናወራበት በዓል እንድናዘጋጅ ስለመረጣችሁን እናመሰግናለን ያሉት የበዓሉ አስተናጋጅ የሆነው የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። የኢትዮጵያ ህዝቦች በህገ መንግስቱ የተቀመጡትን እኩልነትና ነጻነት ተተግብሮ በሁሉም መስክ ያሉ ችግሮች እንዲፈቱ የፌዴራል ስርዓቱ እንዲጠናከርም ጥሪ አቅርቧል። አቶ ሽመልስ አብዲሳ ክልላችን ይህንን ታላቅ ባህል ሁሉም ብሔር ብሔረሰብ ተገኝቶ ራሱን የሚያሳይበት ስለ ጋራ ቤታችን እንደ ቤተሰብ የምናወራበትን በየአመቱ የሚከበረውን የብሔር ብሔረሰብ ቀን ለማዘጋጀት እድል ስላገኘን በዚህ መልኩ እየተቀበልናችሁ የነገውንም ፕሮግራም ለማዘጋጀት ስለፈቀዳችሁልን እናመሰግናለን። ገለቶማ ህብረ ብሔራዊ የፌዴራሊዝም ስርዓቱ የህዝቦችና የሀገር ዋስትና በመሆኑ ወደ ኋላ እንዳይቀለበስ ልንጠብቀው ይገባል ሲል የትግራይ ብሔራዊ ክልላዊ መንግስት አስታወቀም። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ለ14ኛ ጊዜ የነገ ህዳር 29 የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ምክንያት በማድረግ ባወጣው የአቋም መግለጫ ነው ይህን የገለጸው። ቢሮው ብዝሃነት መሰረት ያደረገው ህብረ ብሔራዊ የፌዴራሊዝም ስርዓታችን የህዝቦችና የሀገር ዋስትና ነው በሚል ሀሳብ ባወጣው መግለጫ ስርዓቱ እንዳይቀለበስ ወደፊት እንድንራመድ ልንታገል ልንጠብቀውም ይገባል ብሏል። ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦችም እንኳን አደረሳችሁ መልእክቱን አስተላልፏል። የትግራይ ጋዜጠኞች ማህበር በይፋ ተመሰረተ። ማህበሩ የመጀመሪያ የምስረታ ጉባኤውን በመቀለ ከተማ ያካሄደ ሲሆን በክልሉ የሚዲያ ነጻነት እንዲረጋገጥና የዘርፉ ባለሙያዎች ነጻነትና ጥቅማጥቅሞችን ለማስከበርም ይሰራል ተብሏል። ፍሬህይወት ተክለመድህን ተከታዩን ጥንቅር አዘጋጅታለች። የትግራይ ጋዜጠኞች ማህበር የምስረታ ጉባኤ ያካሄደ ሲሆን በምስረታ ጉባኤውም በርካታ በክልል ውስጥ የሚገኙ ጋዜጠኞች ተገኝተው በማህበሩ አጠቃላይ ዓላማና ደንቦች በሰፊው ተወያይተው በማጽደቅ ማህበሩን በይፋ አቋቁመዋል። የማህበሩ አባላትም በበኩላቸው የማህበሩ ዋና ዓላማ በየደረጃ ያሉ ጋዜጠኞችን በማደራጀት ለህብረተሰቡ በልማትም ይሁን በመልካም አስተዳደር ተጠቃሚ እንዲሆኑና መንግስት የያዛቸውን እቅዶች ከማስፈጸም አኳያ ያሉ ጥንካሬዎችና ጉድለቶች ለህዝቡ መረጃ መስጠት ነው ሲሉም ተናግረዋል። የትግራይ ጋዜጠኞች ማህበር የተቋቋመበት ዓላማ አንዱ የሚዲያ ነጻነት መጠበቅ አለበት ይላል። ይሄን የሚዲያ ነጻነት መጠበቅ መታገል ካለብን እያንዳንዳችን ለብቻችን የምንታገለው ነገር አይኖርም። ማንም ጋዜጠኛ ለብቻው የምንታገለው ነገር ሊኖር አይችልም ማለት ነው። ስለዚህ ተደራጅቶ በማህበር ተደራጅቶ ይሄን መታገል ስላለበት ነው። ሁለተኛው ለጋዜጠኛውም ጥቅም እና የተለያዩ መብቶችም ዘብ የሚቆም ማህበር ይሆናል ማለት ነው። ይህን ስንል በጋዜጠኝነት አንደኛ አቅም ይኖረዋል፣ አቅሙን ለማጎልበት ማለት ነው። ሁለተኛ ደግሞ ኢኮኖሚያዊ እና ማህበራዊ ጥቅሞችም የጋዜጠኞች እንዲጠበቅም የሚታገል ይሆናል። በትግራይ ብቻ ሳይሆን ከተለያዩ የዓለም ክፍል ካሉ የጋዜጠኞች ማህበርም ግንኙነት የሚኖረው ማህበር ይሆናል ብለን እንጠብቃለን። የተለያዩ ሚዲያዎች የሚሰሩ ጋዜጠኞች አሉ። እነዛ ጋዜጠኞች ደግሞ በተለያዩ አካላት የተለያየ ጫና ሊደርስባቸው ይችላል። ስለዚህ ለነዛ ከለላ እንዲሆናቸው አንድ
አጋዥ ይሆናል። ሁለተኛ ደግሞ ሴንተር ኦፍ ትሬኒንግ ሊሆን ይችላል። የልምድ ልውውጥ እንዲኖር ጋዜጠኞች አቅማቸው እንዲያሳድጉ የተለያዩ የስልጠና ማዕከላትን በማዘጋጀት ወይም ደግሞ የስልጠና መድረኮችን ሙያዊ የሆኑ የስልጠና መድረኮችን በማዘጋጀት ጋዜጠኛው አቅሙን ቢውልድ አድርጎ ህብረተሰቡን በአግባቡ እንዲያገለግል የሚረዳ ኦርጋናይዜሽንም እንደሚሆን ነው የሚጠበቀው ማለት ነው። ይሄ የጋዜጠኛ ማህበር ሲቋቋም ለጋዜጠኛው መጀመሪያ፣ ሁለተኛው ለህዝቡ፣ ሶስተኛ ለመንግስት ጠቀሜታ አለው ማለት ነው። ጋዜጠኛ ለራሱ አይደለም የሚሰራ። ጋዜጠኛ ስራ በምትገባበት ማንኛውም ሰው በጋዜጠኛ ስራ በሚገባበት ጊዜ ለህብረተሰቡ ነው የሚሰራ። ዜና የሚያስተላልፈው ለህብረተሰቡ ለራሱ አይደለም። ስለዚህ ለእንትን ለህብረተሰብ መስዋዕትነት መሆን አለበት። አሁን ደግሞ ከለላ እያገኘ ስለሆነ የተወሰነ ከለላ እያገኘ ስለሆነ በማህበሩ በደንብ አድርጎ ህብረተሰቡ እንዲጠቅም በሆነ መንገድ በደንብ መደራጀት አለበት። በተቋቋመው የትግራይ ጋዜጠኞች ማህበር ምስረታ ጉባኤም የክልሉ የህዝብ ግንኙነት ቢሮ ኃላፊ ወይዘሮ ሊያ ካሳ የተገኙ ሲሆን ማህበሩ የተቋቋመበት ዓላማም የሚዲያ ነጻነት ለማስጠበቅና የጋዜጠኛውን አቅምና ጥቅምን ለማስከበር እንዲሁም ማህበረሰቡን ተኮር ያደረገ ነው ሲሉም ተናግረዋል። አጠቃላይ ያለውን የጋዜጠኝነት ሙያ ከማጎልበትና እንዲሁም ለመንግስትና ለህዝብ የሚጠቅሙ አጠቃላይ የሚዲያ እና ኮሚኒኬሽን ተቋም ከመፍጠር አኳያ የጎላ ሚና መጫወት አለብን ብለው አልመው በጥቂት የባለሙያዎች ወጣቶች እንዲደራጅ ብዙ ጥረቶች ሲደረግ ቆይቶ ዛሬ ይህንን የምስረታ ጉባኤያቸው እውን እንዲሆን በቅተዋል ማለት ነው። ይበልጥ ደግሞ ለህዝቡ በልማትም በመልካም አስተዳደርም ተጠቃሚ እንዲሆን መንግስት የያዛቸው እቅዶችና ፖሊሲ ስትራቴጂ ከማስፈጸም አኳያ ያሉ ጥንካሬዎችም ጎልተው ወደ ህዝብ መረጃ ለመስጠት እንዲሁም ያሉ ጉድለቶች ደግሞ ሚዛናዊ በሆነ መንገድ ህዝቡም ትግል እንዲያደርግበት ተጠያቂነት ያለው የመንግስት አመራርም ተቋምም እንዲፈጠርም ከማድረግ አኳያም የሙያ ጋዜጠኝነት ሚናቸው የጎላ ስለሆነ በዚህ ደረጃ ለህዝባቸው ወግነው ለመንግስታቸው ወግነው ያላቸውን በሙያቸው አበርክቶ ለማበርከት አቅደው ያደረጉት ምስረታ ጉባኤ ነው ተብሎ ነው የሚታሰቡ። ማህበሩ በሚቀጥሉት ሳምንታት ሁለተኛ የምክክር መድረክ ያካሄደልም ተብሎ እንደሚጠበቅ ለማወቅ ተችሏል። በኦሮሚያ ብሔራዊ ክልላዊ መንግስት አዘጋጅነት ነገ የሚከበረው 14ኛው የብሔር ብሔረሰቦችና ህዝቦች ቀን ለማክበር ዝግጅቶች መጠናቀቃቸውን የፌዴሬሽን ምክር ቤት አስታውቋል። በዚህ በዓል ላይ የሚሳተፉ የብሔር ብሔረሰቦችና ህዝቦች ተወካዮችም አዲስ አበባ መግባታቸውን ምክር ቤቱ አስታውቋል ሲል ዳዊት ከበደ የላከልን መረጃ ያመለክታል። ከበዓሉ ትኩረት አንጻር ትኩረት ያንሰዋል፣ ልክ ነው። እንደ በፊቱ አይደለም። ሚዲያው በጣም የሚገርም ነው። ሚዲያው ራሳቸው መመለስ አለባቸው። ህዝብ ለህዝብ መድረክ ስናወያይ እንዴት አብሮነታችን አጠናክረን እንሄድ፣ እንዴት ሰላማችንን እናስጠብቅ፣ ታች አውርዱት፣ ስለዚህ አሁንም ቦታችን ያለነው ነው ብሎ ነው መድረኩን የሚያወራው እንጂ አንዱን ብሔር ሌላው ብሔር መጠቋቋም አልነበረም። በዚህ መድረኮች የህዝብ መድረክ ከመዘገብ አንጻር ምናልባት የክልል ሚዲያዎች ያገዙን ነገር አለ። የፌዴራል ሚዲያዎች ግን ጠቅልሎ ርቀዋል። ጠርተናቸውም ሊመጡ አልቻሉም። ተጠያቂ መሆን አለባቸው ለምን የሚለው ስለዚህ ስራዎቻችን የእነዚህ ሰላምና የህዝብ ግንኙነት የሚዲያ ሽፋን ካላገኘ ትርጉም አይኖረውም። ምስጋና የሚገባቸው አሉ። አሁንም ከዚህ በዓል ያልሸሹ አሉ። በተለይ የጸጥታ፣ የፖሊስ፣ የደህንነት፣ የመከላከያ ኃይላችን እነሱም እንደ ሚዲያው ቢሸሹን ይህ በዓል አይከበርም ነበር። ሌላው ክልሉም ራሱ ኦሮሚያ ክልልም በተመሳሳይ በተለየ ዝግጅት ልዩ ትኩረት ሰጥቶ በታቀደ እና በተናበበ መንገድ ከመሄድ አንጻር ያወራሉ እንዲከበር እንዲያወራና ያደመቀ እንዲሆን አድርጎታል። በተመሳሳይ የክልሎች ምክር ቤትም በተለይ ዘንድሮ የክልሎች ምክር ቤትም
እነዚህ ህዝብ ለህዝብ ከመገናኘት አንፃር ሰርተዋል ሁሉም የክልል ምክር ቤቶች። በአጠቃላይ ግን አሁንም ምክር ቤቱ እንዲህ ሲያስብ ሌሎች አካላትም አጋዥ መሆን አለባቸው። ይሄ በዓል ምክር ቤቱ ነው የሚያስተባብረው እንጂ የሁሉም አካል በዓል ነው። የምክር ቤቱ ብቻ አይደለም አስተባባሪ ነው እንጂ ሁሉም ባለቤት ነው። ስለዚህ በባለቤትነት ከመስከድ አንፃር ግን ሁላችንም ተቀናጅተን ከሰራን አይ ቲንክ ውጤት እናመጣለን ብዬ አስባለሁ። ዜናዎቻችን ይቀጥላሉ። 10 የፖለቲካ ፓርቲዎች በአገር አቀፍ ደረጃ በጋራ ለመስራት ስምምነት ላይ መድረሳቸው ተገለጸ። ፓርቲዎቹ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነትም መፈራረማቸውም ነው የተገለጸው። ስምምነቱን የተፈራረሙት የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የአፋር ህዝቦች ነጻነት ፓርቲ፣ የሲዳማ ህዝቦች ነጻነት ንቅናቄ፣ የቤንሻንጉል ጉሙዝ ህዝቦች ነጻነት ንቅናቄ፣ የጋምቤላ ህዝቦች ነጻነት ንቅናቄ፣ የቅማንት ዲሞክራሲያዊ ፓርቲ፣ የአገው ሀገር አቀፍ ሸንጎና የሞቻ ዲሞክራሲያዊ ፓርቲ እንዲሁም የከፋ አረንጓዴ ፓርቲ መሆናቸውን ከኦኤምኤን ያገኘነው መረጃ ያመለክታል። ወደ ዜና አለፍን። ቻይና በአፍሪካ ውስጥ ለመዋቅራዊ ለውጥ ስትራቴጂካዊ የልማት አጋር እንደምትሆን የአፍሪካ ህብረት ኮሚሽን አስታወቀም። በሁለቱ ወገኖች መካከል ያለውን የልማት ትብብር ለማጎልበት በቻይናና በአፍሪካ ለሁለት ቀናት የሚቆይ ኮንፈረንስም እየተካሄደ ነው። የጠቅላይ ሚኒስትሩ ልዩ የኢኮኖሚ አማካሪ ዶክተር አርከበ እቋይ ባደረጉት ንግግር ቻይና በፍጥነት ካደጉ ሀገራት አንዷ መሆኗን በመግለጽ ለአፍሪካ የልማት ሽግግር ትልቅ ምሳሌ ናት ብለዋል። ባለፉት ጥቂት ዓመታት አፍሪካ 4.6 በመቶ ምጣኔ ሀብታዊ እድገት ማስመዝገብ ብትችልም አሁንም ድረስ በአህጉሪቱ ውስጥ መዋቅራዊ ኢኮኖሚያዊ ለውጥ ማምጣት ዋነኛው ቁልፍ በመሆኑ ትኩረት ሊሰጠው ይገባል ብለዋል። የኢኮኖሚያዊ ለውጥ ሽግግር እውን እንዲሆን የአፍሪካ ሀገራት ልዩ ልዩ ምርቶች ላይ ሊሰሩ ይገባል ያሉት ዶክተር አርከበ የአካባቢያዊ ምርቶችን በማምረት ረገድ የአፍሪካ የግሉ ዘርፍ ከቻይና የግሉ ዘርፍ የምርታማነትን ልምድ መውሰድ እንደሚገባውም ጠቁመዋል። በመሆኑ ቻይና የዓለማችን ሁለተኛው ትልቁ ኢኮኖሚ እንደመሆኗ የአፍሪካ ሀገራት የቻይናን ኢንቨስትመንትና የልማት ትብብር ማበረታታት ወሳኝ ነው ተብሏል። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ኤልሳቤጥ ካሳ ነበርኩ። ከቀሪ ፕሮግራሞቻችን ጋር መልካም ምሽት ይሁንላችሁ።